ባለፉት 3 አመታት ውስጥ ጉልህ ሆኖ ከተስተዋለ የለውጥ እርምጃዎች መካከል የፍትህ ዘርፉን ለማሻሻል የተሰሩ ስራዎች ይገኙበታል። የፍትህ ዘርፉን ትርጉም ባለው መልኩ ለማስተካከልም የህግ ማዕቀፎችን ለማሻሻል የተደረገው ጥረት በህግ ባለሙያዎቹ ዘንድ በመልካምነት ይነሳል። ከለውጡ በኋላ የተደረጉ የህግ ማሻሻያዎች በጣም ሁላችንም በደስታ የተቀበልናቸው አሉ። ከፖለቲካው አንጻር፣ ከማህበረሰባዊ አንጻር፣ ከኢኮኖሚው አንጻር በጣም አሉ። ከፖለቲካው አንጻር አዲሱ የፖለቲካ ድርጅቶችና የፖለቲካ ፓርቲዎችና የምርጫ አዋጁ በጣም አስፈላጊ ነው ብዬ ያምናሉ። በማህበረሰብ አንጻር ሁለት በጣም ወሳኝ ህጎች ወጥተዋል ብዬ ያምናሉ። አንደኛው የሲቪክ ማህበራት ህግ ትልቅ እሱ ባይዘው በጣም ትልቅ ለውጥ የሚያመጣ ህግ ነው። መንግስት ዲሞክራሲውን ከለውጡ በፊት የነበረው መንግስት ዲሞክራሲው ተጎዳ ብዬ አንድ ከማስብበት አንጻር ምንድን ነው ዲሞክራሲ የሚያብበው በፓርቲዎች ብቻ ሳይሆን በመሬት ላይ ባለ አደረጃጀት ነው። መሬት ላይ ያለ አደረጃጀቶች ደግሞ የሚሰሩት በእነዚህ በመንግስታዊ ባልሆኑ ተቋማት ባለ ሲቪክ አደረጃጀቶች ነው። በወረቀት ላይ ከሰፈሩ የህግ ማዕቀፎች ማሻሻያዎች ባለፈ ህጉ የሚተረጎምባቸው ፍርድ ቤቶች ከነበሩበት የከፋ አሰራር እንዲላቀቁ ለማድረግ ሰፊ ጥረት መደረጉን መንግስት ይገልጻል። ለመሆኑ የህግ ባለሙያዎችስ በዚህ ዙሪያ ምን ተጨባጭ መሻሻል ተመለከቱ? በማንኛውም ፍርድ ቤቶች በጠበቃነት ለአመታት የሰሩት የህግ ባለሙያ ፋሲል ስለሺ ትላንትና ዛሬን እያነጻጸሩ ይናገራሉ። በተከሳሾች ወይም ተጠርጥረው ክስ በመሰረባቸው ግለሰቦች ላይ የሚያላግጥ የሚቀልድ ጀርባዬ በእስር ቤት ሰራተኞች ኃላፊዎች ተገርፏል፣ የተከበረው ፍርድ ቤት መላይፍ ስጠኝ ሲል ወደ ገደለው ግባ ሱንተውና የሚባልበት ደረጃ ነው ያለው። ፍርድ ቤቶች እና ዳኞች በቀጭን ትእዛዝ የፈለጉትን የሚያደርጉበት የጭቆና መሳሪያ የነበሩ ናቸው። አሁን ያ ነገር ትልቅ ለውጥ አለ። ከለውጡ በኋላ በፍርድ ቤት ሰዎች በፍርድ ቤት ላይ ኮንፊደንስ አላቸው። ቢያንስ እንደዚህ አይነት ቀድሞ በነበረው ደረጃ ተጽዕኖ አለብኝ ብሎ አያምንም፣ እኔን ጨምሮ ማለት ነው። ተጠርጣሪዎችን በተመለከተ ከታየው መልካም ጅምር ባለፈ የህግ ባለሙያዎች በራሳቸው ዕለታዊ የተለመደ ስራ ላይ ያጋጥሟቸው ከነበሩ ተሞክሮች በመነሳትም ያነጻጽራሉ። በፊት ትፈራለህ፣ አቃቤ ህግ እና ከጠበቃ የወከለም ሆነ ያልወከለ ተከሳሽ ሲኖር አቃቤ ህግ ቁጭ ብሎ ተከራካሪው ቆሞ የመከራከር አቃቤ ህግ እንደፈለገ እንደ ሲናገር ይሄኛውን ወገን ጠበቃ የወከለውም ያልወከለውም እንደፈለገ እንዳይናገር አድሎ የማድረግ በተለይ ደግሞ ፖለቲካ ነክ ያሉባቸው ጉዳዮች ላይ በቃ ልታስበው አትችልም፣ መከራከር ሁሉ አትችልም፣ ፍርድ ቤትም ያለህም አይመስልህም። ያ ነገር አሁን በአብዛኛው ተቀይሯል። ቢያንስ የሆነ ኮንፊደንስ አለ። ብዙ መሰራት ያለበት ነገር አለ። አሁንም የሚቀሩ ነገሮች አሉ። ነገር ግን ትልቅ ለውጥ አለ። በፍትህ ዘርፉ የታዩ መልካም ጅምሮች ነገን በተሻለ ተስፋ እንድንጠብቅ የሚያግዙ ናቸው። ቀሪና የመንግስትን ትኩረት የሚፈልጉ የቤት ስራዎች መኖራቸው ደግሞ ይነሳል። ከህገ መንግስቱ ጀምሮ በየደረጃው ያሉ ህጎችን ሳይሸራረፉ ተግባራዊ በማድረግ የዜጎቹን ደህንነት ማስጠበቅ በቀጣይ የአስፈጻሚው አካል ክንድ ሊበረታበት የሚገባ መሆኑም ተደጋግሞ እየተነገረ ያለ ተጨባጭ ሀቅ ያለውም ጥያቄ ነው። የመንግስት ትልቁ ኃላፊነት ሎ ኤንድ ኦርደር ወይም ሰላምና ደህንነትን ማስጠበቅ ነው በሀገሪቱ ውስጥ። ስለዚህ ህጎችን አሻሽሏል። እነኝን ህጎች ስራ ላይ ካላዋላቸው በዜሮ ድምር ወይም ደግሞ በዜሮ የሚባዙበት ሁኔታ አለ ማለት ነው። ለውጡ እንደምታውቀው የለውጡ መንፈስ ታች ድረስ አልወረደም። እዛ እስኪወርድ ጊዜ ይፈጃል። ያንን ትዕግስት ያስፈልጋል። አደሴም ታይም በፍጥነት ደግሞ እርምጃዎችን መወሰድ አለባቸው። መንግስት እነኝን ዜጎች መከላከል አለበት፣ ከሞት ከመገደል፣ ንብረታቸው ከመዘረፍ ከመቁሰል ከመፈናቀል አሁንም መጠበቅ አለበት። የፍትህ ዘርፉን በዘላቂ መሰረት ላይ ለማቆምና የህግ የበላይነትንም አረጋግጦ ዜጎችን ከስጋት ለማሳረፍ የተቋማት ግንባታ ላይ በትኩረት ሊሰራ እንደሚገባም ተገልጿል። ፖለቲካው ባልተረጋጋበት ሁኔታ የትኛውንም የሚያምር ህግ ብታረቅ ብትጽፍ እና ብታጸድቅ ለውጥ የለውም ምድር መሬት ላይ። ምክንያቱም የሚያስፈጽሙት እታች ያሉት ቢሮክራሲው ላይ የሚሰሩ ሰዎች ናቸው። ቢሮክራሲው ደግሞ የፖለቲካው ውጤት ነው። ስለዚህ መጀመሪያ ሁሌ የምንለው በህግ ውስጥ ያለን ሰዎች መጀመሪያ ፖለቲካው መረጋጋት አለበት። ፖለቲካው ካልተረጋጋ ምንም ያህል በጣም ቆንጆ የህግ እንትሮችን ብናወጣ ይህን ያህል ምድር መሬት ላይ ብዙ ለውጥ አያመጡም። ስለዚህ መጀመሪያ ፖለቲካው እንዲረጋጋ ማህበረሰቡ መፍቀድ አለበት። መንግስትም እዚህ ላይ ትልቅ ስራ መስራት አለበት፣ የተረጋጋ ፖለቲካ እንዲኖረን። ከዛ ነው ስለ ህግ ስለ አስተዳደር ማሰብ የምንችለው።
አንድ እሱ ነው። ሁለተኛው በጣም አንዳልኩ ቀደም እንደቀጠቀስ ነው በጣም ጥሩ የሆኑ ከለውጥ በኋላ የወጡ ህጎች አሉ። ግን እነዚህ ደግሞ ተግባራዊ እንዲሆኑ ምንድነው ተቋማት መሰራት አለባቸው። አሁን እኛ ሀገር ብዙ ነገሮች የሚንጠለጠሉት ግለሰቦች ላይ ነው። ግለሰቦች ይመጣሉ፣ ግለሰቦች ይሄዳሉ።